ሰላም ሰላም ሳራ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። አሁን ትላንትና ከቤልጅየም ወደ ፍራንክፈርት በመኪና መጥቻለሁ። ዛሬም ዴሞንስትሬሽን ስላለ እነሱን ለመቀላቀል ኖ ጀስ ኮፊ እና ሆቴል አድሬ ገና አሁን ቡና እየጠጣሁ ነው እንግዲህ Thank you. I don't need sugar. No sugar. No sugar. Please. Oh, thank you. Hey, I was hungry. So, I'm going to say that this Memphis, I'm going to say that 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 I'm going What cool is this hotel? I was just tired and just sleep yesterday. Yeah? What's the name of this hotel? Boba. Yeah, Boba is very good. Eh? Yeah. I was so happy. You happy? Yes, I do. And Boba Ibalal, Frankfurt, Central Cabin Yellow. But I'm quiet now. Look, Center Line Dalarilam. Minim Misama Nagarilam. Because ከቤልጅየም ስንት ሰዓት ነው የነዳነው? 19 ተነሳን 00 ነው የገባነው እና በቃ መጀመሪያ ያገኘሁት ሆቴል ላይ ነው የወደኩት። በቃ እንዴት ልብሴ ማውለቅ ራሱ አቅቶ በጣም ስናለቅ ስንጮህ ነበር። ግን ቤልጅየሞች በጣም ጥሩ አድርገው ነው ያስተናገዱን። በእውነት ከፈረንሳይ፣ ከስዊድን፣ ከኒዘርላንድ የመጡ ሰዎች ተዋወቁን። ተመሳሳይ ስሜት ያላቸው በቃ በጣም እየታረደላለው ወገኔ አብረው ማልቀስ የሚችሉ አብረው ማዘን የሚችሉ ድምጻችንን አብረን አሰምተናል። ደብዳቤም ተጽፏል ለዩሮፕ ዩኒየን። እንግዲህ እኛ የምንችለውን አድርገን የሚቀጥለውን ደግሞ እግዚአብሔር ነው በፈለገ መልሱ እግዚአብሔር ልቦና ሰጥቷቸው እንግዲህ የሚሆነውን ነገር የሚሆነው ማለት ነው። እና አሁን ትንሽ ከፍቶኛም በጣም በጣም ገረመኝ። አንድ የምወደው ልጅ አለና የምግባባው ወንድም ይበሉት እና ሲጠፋ ያስጨንቀኛል። ምንድን ነው በቃ ቀልድ ምናምን ስለሚችል እና እንዴት ናችሁ እንዴት ነህ ስለምን ጠፋ ብዬ ጠዋት እኔው ራሴ ነገር ፈልጌ አይጥ ለሞቷ የምታፍንጫት ታሸታለች እንደማለት ነው ምናምን ጠፋ ምናምን ስል እና ቤልጅየም እንደነበርና ዛሬ ፍራንክፈርትም እንዳለ እዛም ጮታችን እንደምናሰማ ስነግረው በጣም በሚገርም ሁኔታ አስደነገጠኝ። እንግዲህ የሱን አመለካከት ብቻ ሳይሆን ነገሩ የብዙዎች አመለካከት ነው ያስረዳኝ። እየተነፋረቃችሁ ባታሰድቡን አማራ አልቃሽ አልወለደም ምናምን ብሎ በጣም ገረመኝ። ይህን አመለካከት አንደኛ ከእንደዚህ አይነት ሰው አልጠበቅኩም። በጣም የተማረ ልጅ፣ ዳይናሚክ ጭንቅላት ያለው ልጅ ግን ኢሮፕ ላይ ቁጭ ብሎ ሰው የራሱ ማስተር እና ዲግሪ እየጫነ እህት ወንድሞቹ ልጆቹ እየታረዱ ምንም አይበል ቢዚ ሊሆን ይችላል። በተለያየ መልኩ ሰው ወደ ፖለቲካው መቀላቀል የማይፈልግበት የራሱ ምክንያት ሊሆን ይችላል፣ ወይም ውስጥ ለውስጥም ስራዎችን እየሰሩ ሊሆን ይችላል። ግን እንደ መክልታችን የኔ ደግሞ መክልት በእውነት እግዚአብሔር ቢፈቅድልና ብቀጥልበት ልጆቹ መርዳትና እኔን እግዚአብሔር የታደገብኝን መንገድ ልጆችን ማገዝ ነበር። ግን ያሁኑ ሁኔታ ውሃ ቅዳ ውሃ መልስ ሆነ። የልጆች በአማራ ደም ኢትዮጵያ ቆሽሻ ሞላች ልትደፋ ስትደርስ እንግዲህ ፖለቲካ አወኩም አላወኩም እንደ እናትነቴ እንደ እህትነቴ በምን መልኩ ይህን ጉዳት እዛ ያለው ጉዳት ወደፊት ላምጣው ወደ ነጮች ህብረተሰብስ እንዴት ላድርሰው ነው? በተለይ ወደ ፖለቲከኞቹ ብቻ ሳይሆን ወደ ህብረተሰቡ መድረስ አለበት። ነጮች ይህን ባመኑበት በተገነዘቡ ቁጥር ከኛ ጋር ቆመው የራሳቸው ሚዲያ ሊጠይቁ ይችላሉ። የራሳቸው የፖለቲካ አካሄድ ፖለቲከኞቻቸውን ለምንድን ነው እንደዚህ ይህን ያህል ሲታረድ በዚህ ወገን ያለውን አማራውን መታደግ ያልቻላችሁት? ግን እዛ ሌላው አካባቢ ትግራይ አካባቢ ሌላ አካባቢ ግን እንዲህ ሲሆን ኮሽ ባለ ቁጥር አናታችን እስከሚፈነዳ 10 ጊዜ የምታደርቁን ብለው ሊጠይቋቸው ይችላሉ። ከዛ አልፎ ደግሞ ለእኔ ብቻዬን እያለቀስኩኝ አይኔ በሽተኛ ሆኖ የአይን ድርቀት አጋጥሞኝ በመድኃኒት ነው የምኖረው ያለው። ስለዚህ እኔ ያ ብቻዬን ከማለቅሰው እየጎዳኝ
እያሳመመኝ ከመጣ እንደኔ ብሶት የባሰውና እኔ ጋር ማልቀስና መጮህ ድምፁን ማሰማት የሚፈልግ ሰው ካገኙማ ለምን አልጮህም? ምክንያቱም አንድ ሰው ቤቱን ዘግቶ ባለቀሰና በተነፋረቀ በለው አንተ እንዳልከው ቁጥር ምንም የሚጠቅመው ነገር የለም። ራሱን እየሳተ ራሱን እያሳዘነ ለቤ እንኳን ለህብረተሰብ ለራሱ እንኳን መሆን ሊያቅተው ይችላል። ልጆቹን ማሳደግ ላይችል ይችላል። ሊከብደው ይችላል። እንደዛ ከሚሆን ግን ተደራጁና የሚመስልሽን ሰው ቢጤሽን ፈልጊና ድምጻችሁን አሰሙ። ኢቭን ሐኪሞቹ ራሱ የሚመክሩ ነገር ነው። ለኔ ለራሴ በቃ ይሄን ነው የሚመክሩኝ። የኔ ግሌ ዶክተር ወይ ፋስት ላይ ገንላታለን በእንትን የራሳችሁ ዶክተር አለ ኖርዌይ ላይ ስዊድንም እንደዛ አይነት ሲስተም ያላችሁ እነሷ የምትመክረኝ አንቺን የሚመስል ያንቺን ስሜት የሚጋራ ሰው ተደራጁና ድምጻችሁን አሰሙ። እኔን ተናግረሽ የምታሳምኝበት መንገድ ሁሉ ተጠቅማችሁ ወደ ህዝቡ አድሬስ እንዲሆን አድርጉ ነው የምንባለው። ና ይሄ ወንድሜና ለገሩ ይሄ እሱ ብቻ ሳይሆን ብዙዎቻችሁ የጎሻሽማችሁ ነው ኦሬዲ። እኔ አይሞቀኝ አይበርደኝ ምክንያቱም እኔ ነገ ታሪክ ይሄ ታሪክ ያልፋል ይሄ ትውልድ ያልፋል። ልጆች እንኳን ቢጠይቁኝ ማማ ባገርሽ እንደዚህ አይነት ነገር ሲደረግ ምን ማድረግ ቻልሽ ምታረጊው ነገር አልነበረም ወይ የሚለውን ጥያቄ እንኳን ቢጠይቁኝ ለታሪክ ይቀመጥልኛል። አሁን እኔ ማለክሰው ማዝ ነው ይሄ እንደ ታሪክ ሆኖ ይመዘገባ ማለት ነው። ከዛ በተጨማሪ ደግሞ እነቴን ነው የጊዜ ጉዳይ ነው እንጂ እነሱ ሰው ገለው አርደው ጦርነቱ እንደጀመሩት ያቃሉ የራሳቸው ብረተሰብ። እኔ ለትግሬት በጣም ትልቅ ክብር አለኝ። ያም ሆኖ ግን ያዘኑት አሁን አንዳንዶች ማናገራቸው ጓደኞች አሉኝ እነሱ የሚያዝኑ ጦርነቱም ጀመሩም አልጀመሩም ፖለቲከኞቹ ተተነኳኩሱም እናቴ እህቴ ግን ትግራይ ላይ ተደፍራለች ትግራይ ላይ እህቴ ያለችበትን አላቅም አንድ አመት እናቴን ለሷ ጮሃለሁ ብለው ለጥሩ አላማም የተንከባለሉ አሉ ለተንኮል የተንከባለሉ እንዳሉ ሁሉ። ስለዚህ እነሱ ተንከባለው ዓለምን አሳምነው ዓለም በርግት ከነሱ ጋር ናቸው የበለጠ ትኩረት አግኝተው እኔ አደባባይ ሆኜ አትግደሉ ዶንት ኪል አወር ቺልድረን ብል ለምንድነው የሚገርማችሁ? አማራ የሚያለቅስ የሚነፋረቀ አይወልድ በደንብ ይወልዳል በደንብ። እንደውም አማራ ህብረተሰብ ላይ እኮ ካያችሁ አንድ ሰው እንኳን ሞቶ በሽርጣቸውና ሽርጠው ከልብ አዝነው ባስለቀሻል እንዴ የሚለቀሰው? ክፍለ ሀገር እንኳን እኛ እንደዛ እናደርግም። አዲስ አበባ ግን በቪዲዮ ተቀርጹት የለ እንዴ? በቪዲዮ ቀርጻችሁ አይደል እንዴ ስታዩት የምትውሉት? ይለቀሳል። እንደውም የማስለቀሻው የድምጻቸው መረዋነት አልፎ እኮ ከሱ አልፎ እኮ በመንገድ እንኳን ስታልፉ ቁማችሁ ታያላችሁ። 20 ደቂቃ 30 ደቂቃ ቁማችሁ እኮ እናያለን የማስለቀስ እንትኑ ኃይላኛ ስላለ። ስለዚህ እኔ እየገረመኝ የመጣው ቤታችሁ ገብታ ቁጭ ብላችሁ የራሳችሁን ስራ እየሰራችሁ ቤተሰባችሁ አዲስ አበባ ነው አዲስ አበባ ይመጣል እኮ ያልገባችሁ ነገር እኮ ወለጋ ላይ የሚቀር ነገር የለም። ወለጋ ላይ የሚቀርና ወለጋ ላይ ያለው ህብረተሰብ ሲጨርስ እኮ ያልቃል። ወለጋ ያለው ያልቃል። ግን በጭነት የገባው በጭነት በአስካስር በላይ ከቻይና የገባው የጭነት መኪና ሰይፉ የት ነው የተቀመጠው? ለማን ነው የተዘጋጀው? ስካውን ለምን ያልተጠቀሙበት? የተጋደሉና በቃ የልቂት ደወል ሲደወል ያ ታድሎ ማን ነው የሚጠብቀው? አንተን ነው አንቺን ነው። እና አዲስ አበባ ቤተሰባችሁ አዲስ አበባ ስላስቀመጣችሁ ያን ያህል ተኮፍሳችሁ በእውነት ባናሾፍ ጥሩ ነው። በእርግጥ አሁንም ድረስ እየጎዳት ያለው የአማራ ህብረተሰብ ውጭ ያለውም ቢሆን እስካሁን በማይገባኝ መልኩ ይህንን መንግስት እየደገፍን እዛ ያለውን ህመማቸውን እንኳን ቁስላቸውን ስለምናበስባቸው ነው። ሰው መብቱ ነው። ግን አልቃሻ አትበሉኝ፣ ታትነፋረቂ አትበሉኝ፣ መስመር አትለፉ። ምክንያቱም ሰው የመሰለው በመሰለው ህመሙን በተመሰለው ጉዳቱን ካወጣው ለራሱ እንኳን ጥሩ ነው። ስለዚህ እኔ ጤነኛ ብሆን ምንም የሚያደርጋችሁ ነገር የለም። ብችሉ ተቀላቀሉ፣ ባትችሉ ግን በእናታችሁ
እንዲያደርጋችሁ ውስጣችንን የበለጠ አታቁሱልን።